Decibelen, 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 decibelen. እንግዲህ ይቀን ሁላችን እንደምናውቀው የጌታ ልደት መታሰቢያ የሚከበርበት ቀን ብቻ አይደለም የሚከበርበት ቀን ብቻ አይደለም በጌታ በኢየሱስ ክርስቶስ መወለድ ውስጥ እኛም ዳግም ተወልደናል ስለዚህ የኛም ልደት ነው አይመስላችሁ ዛሬ የኛም ልደት ነው እና እግዚአብሔር ፍቅሩን ለኃጢአተኞች የገለጠበት እግዚአብሔር ምህረቱን የገለጠበት የእግዚአብሔር ፍቅር የተገለጠበት ቀን ነው እኛ ራሳችን የእግዚአብሔር ልጆች የሆንበት ቀን ነው ፍቅሩን ላበዛልን ጌታ ምህረቱን ላበዛልን ጌታ ክብር ይሁን ይሄንን የጌታ ልደት መታሰቢያ ስናስብ በመጀመሪያም እንዳልኩት የኢየሱስን መወለድ መታሰቢያ የ2016 ዓመት መታሰቢያ ከማክበር ጋራ ብቻ የተገናኘ አይደለም ብለናልና ሁል ጊዜ በልባችን ውስጥ ኩስ ሊሆን የሚገባ ፍቅር ሁል ጊዜ በልባችን ውስጥ ሊጠፋ የማይገባው መወደድ በጌታ በኢየሱስ ክርስቶስ ያገኘነው ዳግም ልደት እንደገና የእግዚአብሔር ልጅ የመሆን ጠፍተን ወደነበርንበት እግዚአብሔር እኛን ሊፈልግ የመጣበት ፍቅር ነውና ይሄንን በዚህ ቀን እንድናስብ ያስፈልጋል እንግዲህ እግዚአብሔር የፍቅር አምላክ ነው ዘምረንለታል እግዚአብሔር ፍቅር አምላክ እንደሆነ በህይወታችን በተለያየ አቅጣጫ ተለማምደናል ይሄንን እውነተኛ የሆነውን እግዚአብሔር ፍቅሩን እኛ እንድንለማመደው ይፈልጋል የእግዚአብሔር ብቻ እንደሆነ ሳይሆን እኛም የባህሪ ተካፋዮች ሆነን እንድንለማመደው ይፈልጋል ይሄንን ፍቅር እንድንለማመድባቸው እግዚአብሔር የመሰረታቸው ሁለት ተቋማት አሉ ስለነሱ ነው ዛሬ መናገር የምፈልገው እና እግዚአብሔር ይሄን ታላቅ ፍቅር ይሄንን ታላቅ ምህረት ራስን ዝቅ የማድረግ ህይወት በመሰረታቸው ሁለት ተቋማት ውስጥ ማየት ይፈልጋል እነዚህ ሁለት ተቋማት በባለቤትነት ደረጃ የእግዚአብሔር ናቸው ባለቤቱ እግዚአብሔር ነው ስለዚህ በእነዚህ ሁለት ተቋማት ውስጥ ከሱ የተማርነውን ፍቅር ከሱ የተማርነውን ራስን ዝቅ የማድረግ ህይወት ከሱ የተማርነውን ምህረትና ይቅርታ ማየት ይፈልጋል እነዚህ ሁለት ነገሮች ምንድናቸው እነዚህ ሁለት ተቋማት ምንድናቸው የሚለውን አብረን እናያለን ማለት ነው እንግዲህ በዘጸአት ምዕራፍ 20 ከ1 እስከ 22 ያለውን ክፍል እናነብና በዚህ ክፍል ውስጥ እግዚአብሔር ለሰው ልጆች የሰጠውን ራሱ የሰጠውን መመሪያና ትእዛዝ እናያለን ማለት ነው እንደዚህ ይላል እግዚአብሔር ቃል ዘጸአት ምዕራፍ 20 ከ1 ጀምሮ እስከ 22 እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ ከግብጽ ምድር ከባርነት ቤት ያወጣህ እግዚአብሔር አምላክህ እኔ ነኝ ከእኔ በቀር ሌሎች አማልክት አይሁኑልህ በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማንኛውንም ምሳሌ የተቀረጸውን ምስል ላንተ አታድርግ አትስገድላቸው አታምልካቸውም በሚጠሉኝ እስከ 3ኛ እስከ 4ኛ ትውልድ ድረስ የአባቶችን ኃጢአት በልጆች ላይ የማመጣ ለሚወዱኝ ትእዛዜንም ለሚጠብቁ እስከ ሺህ ትውልድ ድረስ ምህረትን የማደርግ እኔ እግዚአብሔር አምላክህ ቀናተኛ አምላክ ነኝ። የእግዚአብሔር አምላክህን ስም በከንቱ አትጥራ። እግዚአብሔር ስሙን በከንቱ የሚጠራውን ከበደል አያነጻውምና የሰንበትን ቀን ትቀድስ ዘንድ አስብ። 6 ቀን ሥራ ተግባርህንም ሁሉ አድርግ። 7ኛውን ቀን ግን ለእግዚአብሔር ለአምላክህ ሰንበት ነው። አንተም ወንድ ልጅህም ሴት ልጅህም ሎሎህም ገረድህም ከብትህም በደጆችህም ውስጥ ያሉ ያለ እንግዳ በርሱ ምንም ሥራ አትስሩ እግዚአብሔር በስድስት ቀን ሰማይና ምድርን ባህርንም ያላቸውንም ሁሉ ፈጥሮ በሰባተኛ ቀን አርፏልና ስለዚህ እግዚአብሔር የሰንበትን ቀን ባርኮታል ቀድሶታል አባትና እናትህን አክብር እግዚአብሔር አምላክ በሚሰጥ ምድር እድሜህ እንዲረዝም አትግደል አታመንዝር አትስረቅ በባልንጀራ ላይ በሐሰት አትመስክር የባልንጀራህን ቤት አትመኝ የባልንጀራህን ሚስት ሎሌውንም ገረዱንም በሬውንም አህያውንም ከባልንጀራህ ገንዘብን ሁሉ ማንኛውንም አትመኝ ህዝብ ሁሉ ለጎድጓድና መብረቅ
يكأن دم ملكتون دمس ترارام سيت أسايو حزبون بايو جزي تربربر ورك أوم قوم موسيم أنت تناغرن إن يان سمالن أن دان نموس جن إجزيابير أين ناغرن آل موسيم لحزبو إجزيابير لفتنا أتشو هات أتنا من دات سرو أرسون مفرات بلباتشو نورزند متوالنا أتفرو آله حزبو مرك أوم قومو إجزيابير مودال لبت ጨለማው ቀረበ እግዚአብሔርም ሙሴን አለ ለእስራኤል ልጆች እንዲበል እኔ ከሰማይ እንደተናገርኳቸው እናንተ አይታችኋል ይላል ይሄ እግዚአብሔር ራሱ ይሄንን ትዛዝ በቀጥታ የሰጠበት ለእስራኤል ህዝብ መመሪያ አድርጎ የሰጠበት ነው ሙሴን ጻፍ አይደለም ያለው ከዚህ በፊትም በእግዚአብሔር ቃል ላይ ጻፉ እንደተባሉ ሰዎች አይደለም እግዚአብሔር ራሱ ተገልጦ የተናገረበት እግዚአብሔር ራሱ መመሪያ አድርጎ የሰጠበት ታላቅ በሆነ አስፈሪ መንገድ እግዚአብሔር ራሱን የገለጠበት ስፍራ ነው። ይሄ የስነ ምግባርና የመንፈሳዊ ህይወት መሰረት የተሰጠበት ክፍል ነው። እና እግዚአብሔር የእስራኤልን ህዝብ የራሱ ወገን ማድረግ ሲፈልግ በዙሪያቸው ካሉ ወገኖች ሁሉ የተለዩ ለመሆናቸው ማሳያ እንዲሆን ፈልጎ ያስቀመጠው ነገር ነው። ስለዚህ እስራኤላውያን በዙሪያቸው ካሉ አህዛብ አምላክ ከሌላቸው ህዝቦች የተለዩ መሆናቸው በግል ህይወታቸው በቤተሰብ ህይወታቸው በአኗኗራቸው በማህበራቸው ውስጥ ልዩ የሚያደርጋቸው የመጀመሪያው ነገር እግዚአብሔር መኖሩና እግዚአብሔር የሰጣቸው ህግ በእነሱ መካከል መስራቱ ቀደም እንዳል እግዚአብሔር ፍቅር አምላክ ነው እግዚአብሔር የመረታ አምላክ ነው እግዚአብሔር የቅርታ አምላክ ነው ራሱን ዝቅ አድርጎ በትህትና መልክ በእኛ መካከል ተገኝቷል ካል እግዚአብሔር ይሄንን ይቅርታ እግዚአብሔር ይሄንን ምህረት እግዚአብሔር ይሄን ትህትና የት ነው ማየት የሚፈልገው ይሄንን ማየት የሚፈልግባቸው ሁለት ተቋማት አሉ። የመጀመሪያው እግዚአብሔር የመሰረተው የመጀመሪያው ተቋም ቤተሰብ መጽሐፍ ቅዱሳችን እግዚአብሔር ከመሰረታቸው ነገሮች ውስጥ የመጀመሪያው ቤተሰብ እንደሆነ ይናገራል። እንግዲህ በዘፍጥረት ምዕራፍ 1 ቁጥር 27 ላይ እግዚአብሔር ወንድና ሴት አድርጎ ፈጠራቸው በመልኩ በመሳሌው ፈጠራቸው ካለ በኋላ ሁለቱ አብረው እንዲሆኑ እንዳጣመራቸው መጽሐፍ ቅዱስ ይነግረናል። እግዚአብሔር ራሱ የመሰረተው የመጀመሪያ ተቋም ቤተሰብ። ይሄንን ማንነቱን ማየት እግዚአብሔር የሚፈልገው የመጀመሪያ ራሱ በመሰረተው ተቋም ውስጥ ቤተሰብ ውስጥ እና ቤተሰብ ሁሉ ጊዜ ገና ጨቅላ ሕፃናት ያሉን ልጁ ማንን ይመስላል የሚል ገና እንደተወለደ የተቀበልን ጊዜም አባቶች ወደ ቤትም ደግሞ የሚመጡ ለመጠየቅ የሚመጡ ሰዎች አሃ አንተን ይመስላል አንቺን ይመስላል ይላሉ። እና አንተን ይመስላል ሲሉኝ ልጄ በጣም የሆነ የሚሰማኝ ስሜት አለ። አይ እናቱን ነው የሚመስለው ሲሉ እናቱን በወዳትም እኔን እንዲመስል ደግሞ እንደ አባ ተጓጓል። ለምን ከተባለ ሰው ሁሉ መልኩን በልጁ ላይ ማየት ይፈልጋል። እግዚአብሔር ፍቅሩን የገለጠበት ኢየሱስ ክርስቶስን እንድንመስል ይፈልጋል። እኛ እንኳን በስጋ ልጆቻችን እኛ መልክ እንዲመስሉ እንደምንፈልግ እግዚአብሔር ደግሞ ልጁን እንድንመስል ይፈልጋል። ይሄን የገለጠውን ፍቅር ይሄን የገለጠውን ምህረትና ይቅርታ እግዚአብሔር በእኛ በልጆቹ ላይ ማየት ይፈልጋል። መጽሐፍ ቅዱስ ሲናገር እግዚአብሔርን ያየው ማንንም የለም ይላል። ነገር ግን አንድያ ልጁ ምን አደረገው? ተርኮታል አሳይቶታል እግዚአብሔር ምን እንደሆነ እግዚአብሔር ማንን እንደሚመስል እግዚአብሔር ምን አይነት አምላክ እንደሆነ ያሳየን ልጁ ኢየሱስ ክርስቶስ ነው። በዛ ደረጃ አባቱን የሚመስል ነው ማለት እኛ ያባታችን ልጆች ነን የምንል ሰዎች እግዚአብሔር በመሰረተው በመጀመሪያው ተቋም ውስጥ በቤተሰብ ውስጥ መልካችን ምን እንደሚመስል ልናይ እንደሚገባ እግዚአብሔር ቃል ብዙ ነገሮችን ይናገራል። እንግዲህ በሚና በማንነት ለነላይ እንደምንችል መጽሐፍ ቅዱሳችን ይሄን ግልጽ ያደርጋል። እግዚአብሔር ወንድና ሴት አድርጎ ፈጠራቸው ብሎ ይናገራል አይደል? ልዩነት አለ። እንግዲህ ብዙዎች ይሄንን ህግ ጥሰው ነው ተመሳሳይ ነገሮችን ከምግባሩ ውጪ ከእግዚአብሔር ቃል ውጪ የሆኑ ጥምረቶችን የሚመሰርቱት። እግዚአብሔር ቃል ግን ሲያስረግጥ ወንድና ሴት አድርጎ ፈጠራቸው ይላል። ስለዚህ ቤተሰብ የሚባለው ነገር በወንድና በሴት መካከል ስላለው ነገር ነው በዋነኝነት የሚያወራው ማለት ነው። መልኩን እዛ ውስጥ ማየት ይፈልጋል። ዓለም ስለ ቤተሰብ የተለያዩ ትምህርቶችን ትናገራለች እና እንደየጊዜው ተለዋዋጭነት እንደየሰው አስተሳሰብ ልዩነት ቤተሰብን በተመለከተ የተለያየ መረዳት የተለያየ
ነገሮችን ያነሳል እንግዲህ ምንጩ እውነተኛ ስለ አይደለ እውነተኛ ስለ አይደለ ሁሉ ጊዜ ከእግዚአብሔር ህግ ጋር የሚጣረስ ነገር ይበዛበታል የቤተሰብ ህግ ቢባል የቤተሰብ መጣኔ ቢባል የጤና ባለሙያዎች እንዳትተንትን እንዳትሉኝ እነዚህ ነገሮች ሁሉ ቤተሰብን ለመጠበቅ ቤተሰብን ለመንከባከብ ተብለው የተሰየሙ ናቸው ጉዳት ላይ ኖራቸው ይችላል በቀጥታ ግን የእግዚአብሔርን ህግ ተከትለው እግዚአብሔር የመሰረተውን የመጀመሪያውን ተቋም የማስጠበቅ ዓላማ ያላቸው ወይ ለሴቶቹ ያደላና በሴቶችና በህፃናት ሳይድ ይዛ ወይ ደግሞ ባህላዊ መንገድ ያደላና የወንዶችን የበላይነት ያረጋግጣል ብዙዎች ባህሎች የተለያዩ መንግስት የሚያወጣቸው ተቋማት እግዚአብሔር የመሰረተውን የመጀመሪያውን ተቋም በተመሰረተበት ልክ አጽንተው ሊያቆሙት አይችሉም ይሄንን ማመን መቻል አለብን በህግ ደረጃ ምናምን ሳይሆን እግዚአብሔር ራሱ ባስቀመጠው መርህ እግዚአብሔር ራሱ ባስቀመጠው ልክ ስንመራው ስንመላለስበት ብቻ ነው የተመሰረተበትን ልክ የተመሰረተበትን መሰረት ጠብቀን መኖር የምንችለው እና እግዚአብሔር ፍጹም የሆነ የማይለዋወጥ መርህ አብነት አድርጎ አቆሟል ሚገርማችሁ በአብ በወልድና በመንፈስ ቅዱስ ይመካከል ያለው ጥምረት ራሱ ማሳያ ነው እኛን ጌታ ኢየሱስ ክርስቶስ ሞቶ ወደዛ ህብረት ነው የቀላቀለ አይደለ የስተ ትምርት አይደለ ወደዚህ ህብረት ነው የተቀላቀለ ይሄንን ህብረት ደግሞ እግዚአብሔር በሚናም በማንነትም በሚለያዩ ሰዎች መካከል በቤተሰብ ውስጥ ማየት ይፈልጋል ያው ስለስላሴ ሁሉ ጊዜ ስንማር በመለኮት አንድ በምን ሶስት ናቸው በአካል ሶስት አይደለ እንላለ ልዩነት አለ ያ ማለት ግን መለኮት አንድነትን አያጠፋ ወንድ ሴት አድርጎ እግዚአብሔር ሲፈጠር ልዩነት አለ ነገር ግን ቤተሰብ ወደሚባለው ተቋም ውስጥ ሲመጣ አንድ ናቸው እንደው መጽሐፍ ቅዱስ ሲናገር ባልና ሚስት እናትና አባታቸውን ተተው ሁለቱ ሲጣመሩ አንድ ይሆናሉ ይላል አረ ከዛ የተቀዳ በሚመስል አይነት መንገድ ያንን በእግዚአብሔር ዘንድ ያለውን ሐሳብ በቤተሰብ ውስጥ ነው እግዚአብሔር አፕላይ እንዲሆን የሚፈልገው የእግዚአብሔርን ባህሪያት የተከተሉ እግዚአብሔርን መውደድ ከእግዚአብሔርን መውደድ የመነጩ ፍቅር በቤተሰብ ውስጥ እግዚአብሔር ማየት ይፈልጋል የመጀመሪያው ተቋም እሱ ነው እና የሰው አስተሳሰብ አንዳንድ ባህሎችና የወደቀው ሰው ትምህርቶች ግን ከእውነተኛው ምንጭ ተቀድሶ ላይደሉ ወደ አንደኛው ሊያደሉ ይችላሉ እግዚአብሔርን መግለጥ ይጣረሱ ይችላሉ እንግዲህ ለዚህ የመጀመሪያው ተጠያቂ ሰይጣን ታስታውሳላችሁ በዘፍጥረት መጽሐፍ ላይ መጥቶ የመጀመሪያ ያፈረሰው ቤተሰብ ያቃል የቱ ጋራ ሲመጣ ምን ማድረግ እንደሚችል ያቃል ሀገርን ማፍረስ ምናልባትም ማህበረሰብን ማፍረስ ተቋማትን ማፍረስ ቀላል ቤተሰብ ከፈረሰ ምክንያቱም ሁሉ ነገር የሚገነባው ቤተሰብ ውስጥ ነው እግዚአብሔርም ደግሞ ያንን ስለሚያውቅ የሱን ማንነት ሊያይ የሚፈልግበት የመጀመሪያው ተቋም ቤተሰብ ስለዚህ ቤተሰብ ሊጠበቅ እንደሚገባው መሰረቱን ሊጠብቅ እንደሚገባ እግዚአብሔር ቃል ያስተምራል ቀደም እንዳልኩት ቀጥታ ቃል በቃል እግዚአብሔር ራሱ ልዩ በሆነ ክብር ተገልጦ የተናገረበት ነው እንደውም ቁጥር 22 ላይ ሲናገር ቀደም ባነበብነው ሐሳብ ውስጥ እንዳያያችሁት እግዚአብሔር ሙሴን አለው ይላል ለእስራኤል ልጆች እንዲበል እኔ ከሰማይ እንደተናገርኳችሁ እናንተ አይታችኋል እግዚአብሔር ራሱ ነው የተናገረው ነቢያት ልኮ አይደለም ሙሴ በሙሴ አማካኝነት አይደለም እራሱ እግዚአብሔር ቃል በቃል የተናገረው ነገር ሰው ቀድሚያ በጣም ቦታ ልንሰጠው ይገባል ማለት ነው እግዚአብሔር ራሱ በቃል ለሚናገራቸው ነገሮች ይሄን የመጀመሪያውን ተቋም ለማፍረስ ሰይጣን በዘፍጥረት መጽሐፍ ላይ ጀምሯል ተሳክቶለታል ያንን የመሰለ ምርጥ ግንኙነት ከእግዚአብሔር ጋር የነበረን ጤናማ ህይወት አበላሽቶታል ዛሬ ለሰው ልጆች መውደቅ ምክንያት ሆኖ መጽሐፍ ቅዱስ የሚያቀርብልን የቀደመው አዳም የቀደመው ቤተሰብ መውደቅ ነው ሁላችን እንጸልያለን ስለ ቤተሰባችን ስለ ልጆቻችን ሰይጣንም በብዙ ደግሞ የሚታገለው ነገር ነው አገልግሎትን ማስቆም መንፈሳዊ ህይወትን መምታት ማህበረሰብን መምታት ሀገርን መበተን ይችላል ቤተሰብ ላይ ከተሳካለት ከነበሩበት ክብር አጎደላቸው መጽሐፍ ቅዱስ እንደሚነግረን ብዙ ዋጋ አስከፍሏል እንግዲህ ለዛ ብዙ ምክንያቶች ቢኖሩም የመጀመሪያው ግን ተጠያቂ የምናደርገው መጽሐፍ ቅዱስም የሚያደርገው ሰይጣን ነው እና አንዳንድ ደግሞ ለሱ የተመቻቸ ሐሳብ ያላት ሚስት ወይንም ለሱ የተመቻቸ ሐሳብ ያለው ባል በር ሊከፍት ይችላል
ጠነቃቄ ማድረግ እንደሚያስፈልግ እንረዳለንና የእግዚአብሔርን ህግ እንድንቃረን የማሳመጽ ስራ ሁሉ ጊዜ ሰይጣን ይሰራል። በቤተሰብ ውስጥ የማሳመጽ ስራ ይሰራል ሰይጣን። እኛም ሳናቅ ልንመቻች ስለምንችል ጠነቃቄ ልናረግ እንደሚገባን እግዚአብሔር ቃል ያስተምረናልና በዚህ የመጀመሪያ ተቋም ውስጥ እግዚአብሔር ፍቅሩን እንዲሁም ደግሞ የመታዘዝን ህይወት ራስን ዝቅ የማድረግን ህይወት በዚህ ተቋም ውስጥ እግዚአብሔር ማየት እንደሚፈልግ በመጀመሪያ ደረጃ እንድትረዱልኝ ፈልጋለሁ። ይሄን ተቋም ደግሞ ለማበላሸት ሰይጣን በብርቱ እንደሚሰራ ልናውቅ ይገባል። ከኔ ጋር የምትተባበሩ ከሆነ ይሄ እግር በእግር በተሰብ እየተከታተለ የሚመታውን የሚያፈርሰውን የጣላት ስራ እግዚአብሔር ያፍርሰው በጌታ በኢየሱስም ይፍረስ። ብዙ ትዳሮች እንትናቸው ይሄ የተቀባቡ ሆነዋል። ይሄ በውጪ ብቻ ሳይሆን በቤተ ክርስቲያን ውስጥም አንዳንድ ጊዜ አሳሳቢ በሚባል ደረጃ የሚታየው እኛ ልጆችን አይተን ቤተሰብን እናያለን። እኛ አስተማሪዎች ከልጆች ጋር ስለምናሳልፍ ልጆች ፊት ላይ ልጆች አንደበት ላይ ይታያል እና አንዳንድ ጊዜ እንደነግጣለን። አንዳንዴም ለመመካከር ሰዎችን እንጠራለን። እነዚህ ልጆች እኛ ካስተማርናቸው በኋላ ተመለሰው የሚገቡት እዛ ቤተሰብ ውስጥ ስለሆነ ለኛም ጭንቀት ነው። ጤናማ ቤተሰብ ከሌለ ልጆች በእግዚአብሔር ቃል ታንጸው የሚያድጉበት ቤት ከሌለ ቤተክርስቲያን ታሳስበናለች። ማህበረሰብ ያሳስበናል፣ ሀገር ያሳስበናል። ወላጆች ወንድ ልጅ ስታሳድጉ ነገ ባል የሚሆን ልጅ ነው የምታሳድጉት። ሴት ልጅ ስታሳድጉ ነገ ሚስት የምትሆን ልጅ ነው የምታሳድጉት እንጂ ልጅ ሆኖ የሚቀር አይደለም። ዛሬ ፕሮግራም ሲመሩ ምን ሲሉ ነበሩ? ልጆች ትናንሽ ልጆች ነበሩ፣ ዛሬ አድገዋል። እኛም በዚህ መንገድ ነው ወደ ቤተክርስቲያን አገልግሎት የመጣነውና ቤተክርስቲያን ቀጣይነት እንዲኖራት፣ ማህበረሰቡ ቀጣይነት እንዲኖር፣ የእግዚአብሔር መንግስት ቀጣይነት እንዲኖር ቤተሰብ በጣም በጥንቃቄ ሊመራ ይገባል። የእግዚአብሔር ቃል ጥንቃቄ ልናደርግበት የሚገባ ባለቤትነቱም የእግዚአብሔር የሆነ ተቋም እንደሆነ ይነግረናል። ይሄንን ከእግዚአብሔር የተማርነውን ህይወት አፕሌ ልናደርገው የሚገባው ቤተሰብ ላይ ይሄን ማወቅ አለብንና እንዴት እናድርግ የሚሉትን አንዳንድ ሐሳቦችን ማየት እንችላለን። ቤተሰብን ማፍረስ በዘፍጥረት የጀመረው ሰይጣን ዛሬም በተለያየ አቅጣጫ ቤተሰብን ለማፍረስ እንደሚሰራ እናቃለን። ነገር ግን አንድ መልካም ዜና አለ። ከሴቱት የተወለደው ደግሞ ራሱን ቀጥቅጦታል። እዛ ያበላሸውን ነገር ይዞ እንዳይቀጥል አበላሸበት። ይሄ የዳነ ቤተሰብ ክርስቲያናዊ ቤተሰብ ህይወቱን መምራት እንዴት እንደሚችል ከእግዚአብሔር ቃል መመሪያና ህግ ተሰጥቶታል። በዛ መንገድ ህይወቱን ይመራል፣ ቤተሰብን ይመራል ማለት ነው። የቀደመው አዳም በሰይጣን ተታሎ ያ ቤተሰብ ከተበተነ በኋላ አሁን ደግሞ ኢየሱስ ክርስቶስ ወደ ምድር መጣና እኛን የእግዚአብሔር ቤተሰብ አባላት ሊያደርገን የሰይጣንን ስራ እንዳፈረሰው መጽሐፍ ቅዱስ ይናገራል። ስለዚህ ክርስቲያን የሆኑ ሰዎች ተስፋ ልንቆርጥ አይገባም። ከጌታ ከኢየሱስ ክርስቶስ አሸናፊነት የተነሳ ቤተሰብን መጠበቅ እንችላለን። እንደ እግዚአብሔር ቃል ቤተሰብን መምራት እንችላለን። በሁለተኛ ደረጃ የምናያት በቤተሰብ የመጀመሪያው እግዚአብሔር ራሱን ከገለጠ ማንነቱን ካሳየ በኋላ ከሱ ዝቅ ብሎ ቤተሰብን መስርቷል። ይሄ ቤተሰብ እንደ እግዚአብሔር ቃል እንደ እግዚአብሔር ህግ ሊመራ የሚገባ እንደሆነ ካሳየ በኋላ ከዛ ደግሞ ዝቅ ይልና አንድ ሁለተኛ ተቋም መስርቷል እግዚአብሔር። ይሄ በክርስቶስ የቤዛነት ስራ የተመሰረተችው ቤተክርስቲያን ናት። እነዚህ ሁለት ተቋማት የእግዚአብሔር ናቸው፣ ቤተሰብና ቤተክርስቲያን የራሱ ናቸው። የመጀመሪያውን እግዚአብሔር ራሱን የመሰረተው ውልና ማስረጃ ሳይኖር ምስክር ሆኖ የሚያጋባ ሳይኖር ለአዳም ሔዋንን የምትሰጥ እናት ሳትኖር እኛ የምናደርጋቸውን ሰርግና ድግስ መልስና ቅልቅል ሳይኖር እግዚአብሔር ራሱ በባለቤትነት የመሰረተው የመጀመሪያ ተቋም ቤተሰብ። ስለዚህ በጣም ሴንሲቲቭሊ እግዚአብሔር በዚህ ጉዳይ ላይ ኮንሰርንድ ነው። ልንመራበት እንዴት እንደሚገባን መመሪያ ሰጥቶናል። ሁለተኛዋ ደግሞ በራሱ በጌታ በኢየሱስ ክርስቶስ ደም የተመሰረተችው ቤተክርስቲያን ናት። እዛ በቤተሰብ ውስጥ የሚያየውን ከእግዚአብሔር የተማርነውን ማንነት እና ፍቅር እንዲሁ በቤተክርስቲያን ውስጥ ማየት ይፈልጋል። እንግዲህ ይሄ ሁላችን እዚህ ያለን ከእያንዳንዳችን ቤት የተውጣጣን ሰዎች ነን። ወደዚህ እንድንመጣ ያደረገበትን መንገድ መጽሐፍ ቅዱስ ሲነግረን በደሙ ነው። ስለዚህ ትልቅ ዋጋ ከፍሎበታል ቤተክርስቲያን ላይ ማለት ነው። ቤተክርስቲያን ትልቅ ዋጋ የተከፈለበት የእግዚአብሔር ተቋም። እንግዲህ እኛ የስጋ ዝምድና እንላለን ቤተሰብን ስንገልጥ፣ በእግዚአብሔር ዘንድ ደግሞ ይህንን ቤተሰብነት የበለጠ እንዲዋሃድ ያደረገው በደም ነው። በስጋ ሳይሆን በደም ነው ያዋሃደን።
አንድ ያደረገና በቤተ ክርስቲያን ውስጥ እግዚአብሔር በመሰረታት ሁለተኛ ተቋም ውስጥ እግዚአብሔር ማንነቱን ባህሪውን እሱ በቤተሰብ ውስጥ የገለጠው ነገር በቤተ ክርስቲያን እንድንገልጥ ይፈልጋል። እንግዲህ በቤተሰብ ውስጥ የእናት ሚና የአባት ሚና የልጆች ሚና የተለያየ እንደሆነ እግዚአብሔር ቃል እንደሚነግረን ወደ ቤተ ክርስቲያንም ስንመጣ የተለያየ ጸጋ ስጦታዎችን እግዚአብሔር ሰጥቶ የተለያየ አካላትን እግዚአብሔር ለቤተ ክርስቲያን ሰጥቶ አንዱን አካል የተለያየ ብልቶችን ሰጥቶ አንዱን አካል ለመገንባት እንደ ተጠቀምበት መጽሐፍ ቅዱስ ይናገራል። ይሄ በጣም ተያያዥ የሆነ ነገር ነው ማውራው እናንተ በጣም ተሰሙኛላችሁ በያስባለሁ እኔ ከመናገረው በላይ ተርታችሁ እግዚአብሔር በአብ በወልድ በመንፈስ ቅዱስ መካከለ የነበረውን ያንን ትልቁን ማንነቱን በቤተሰብ ጥላ ስር ገለጠ። ይሄንን ደግሞ በተለያየ ነገር ቋንቋ ውስጥ ያለን ሁላችን ከተለያየ ስፍራ የመጣን ሰዎች ደግሞ ባለንበት ቤተክርስቲያን ውስጥ እንዲገለጥ ደግሞ ፈለገ። እነዚህ ሁለት ተቋማት በእግዚአብሔር ዘንድ ትልቅ ትኩረት የሚሰጣቸው ናቸው። የአንድነት ሲዛባ የቤተሰብ ህይወት ይዛባል። ይሄ ማንነት ሲዛባ የቤተክርስቲያንም ህይወት ይዛባል። እንግዲህ ወደ ቃሉ ሐሳብ እንመለስና እግዚአብሔር የራሱን ማህበረሰብ ለመገንባት ሰዎችን በግል ከእግዚአብሔር ጋር ባላቸው ግንኙነት በቤተሰብ ውስጥ እንዲሁም ደግሞ በቤተክርስቲያን መካከል ያሳዩ ስለሚገባ ነገሮች ምንድነው የተናገረው? ይሄንን ህግ በሚናገርበት ጊዜ ክፍሉን በደንብ ስታጠኑ እንስሳት ሳይቀሩ ህፃናት ሳይቀሩ ሁሉም ሰው በተራራው ዙሪያ ቀርበው ነበር። የሁሉንም እድሜ ያማከለ ንግግር ነው የተናገረው። ይሄ ቃል ሲነገር የማይመለከተው አንድም ሰው የለም። ልጆችም ወላጆችም ተዳሪ ያልመሰረቱ ሰዎችም ሁሉም የሚመለከታቸው ነገር ነው። መመሪያ ፕሪንሲፕል አድርጎ እግዚአብሔር ያስቀመጠው። ስለዚህ ስለ ክርስቲያናዊ ቤተሰብ ስናስብ ሶስት ከዚህ ክፍል ጋር ተያያዥነት ያላቸው ነገሮች ማሰብ አለብን። የመጀመሪያው ክርስቲያናዊ ቤተሰብ እግዚአብሔርን ከማምለክ ይጀምራል። በዚህ ክፍል ውስጥ አራት መሰረታዊ ነገሮችን ተሰጥቷል። በተለይ በግል እንዲሁም ቤተሰብን በሚመሩ ሰዎች ደግሞ ህይወት ውስጥ ከእግዚአብሔር ጋር ሊኖር ስለሚገቡ ግንኙነቶች ያስቀመጣቸው። እግዚአብሔርን ማምለክ የክርስቲያናዊ ቤተሰብ የመጀመሪያው መገለጫ ነው። እና እግዚአብሔርን ማምለክ ለእግዚአብሔር መለኮታዊ ስልጣን መገዛት ነው። እንዲህ ማምለክ የሚለውን እንግዲህ እኛ አምልኮን የተለማመርንበት መንገድ ከዝማሬ ጋር ስለተገናኘ በብዛት ወደዛ ስለሚያደላ ነው እንጂ ለእግዚአብሔር መለኮታዊ ስልጣን በሁለንተና መገዛትን የሚያጠቃልል ነገር ነው እግዚአብሔርን ማምለክ። እንዲሁም ደግሞ በባለ አደራነት መንፈስ ቤተሰብን መምራት የራስን ህይወት መምራት ከእግዚአብሔር ጋር ያለን ጤናማ ግንኙነት መጠበቅ እግዚአብሔርን ማምለክ። ይሄን ስናደርግ የቤቱ ራስ ማን ነው? እግዚአብሔር ነው አይደል? የቤተ ክርስቲያን ራስስ ማን ነው? ክርስቶስ ነው። እነዚህ ሁለት ተቋማት ላይ በባለቤትነት ማንንም ማስተዳደር አይችልም። ባለ አደራዎች ነን። በተሰጡን ልጆችም ላይ ባለ አደራዎች ነን። በቤተ ክርስቲያን ውስጥ በተሰጠንም የጸጋ ስጦታዎች ላይ ባለ አደራዎች ነን። ባለቤት አይደለም። ማንንም ሰው ባለቤት አይደለም። በባለ አደራነት መንፈስ ልንመራ ልናስተዳድር እንደሚገባ ይነግረንና እግዚአብሔርን ማምለክ ለእግዚአብሔር መለኮታዊ ስልጣን መገዛት እንደሆነ ይነግረናል እግዚአብሔር ቃል። አባት ታዲያ ሚናው ምንድነው ከተባለ መጽሐፍ ቅዱስ እንደሚነግረን የቤቱ መንፈሳዊ መሪ ነው። በመጋቢነት ቤቱን መምራት ያለበት ማን ነው? አባት ነው። ይሄ በተለይ በብሉይ ኪዳን በአይሁድ ባህል ውስጥ በጣም የተለመደ ነው። የእግዚአብሔርን ህግ የእግዚአብሔርን ስርዓት የማስተማር ኃላፊነት የሱ ነው። ከልጆቹ ጋር ስብስብ ብሎ እግዚአብሔርን ቃል መማር አብሮ መጸለይ የተሰጠው አደራ ነው። ይሄንን የሰጠው ደግሞ የቤቱ ራስ የሆነው ባለቤት የሆነው እግዚአብሔር ነው። እግዚአብሔር ራሱ አዳምና ሔዋን በኤደን ገነት በነበሩ ጊዜ በውሏቸው እንዴት እንዳሳለፉ ማታ ማታ መጥቶ ያነጋግራቸው ነበር። እግዚአብሔር ራሱ ውሏቸው እንዴት እንደነበረ ያወራቸው ነበር። በወደቁ ጊዜ በተደበቁበት ስፍራ ሁሉ መጥቶ አናግሯቸዋል። በቤተሰብ ውስጥ ሁልጊዜ የድል ህይወት ላይኖር ይችላል። አንዳንድ ጥሩ ያልሆኑ ጊዜዎች ሊፈጠሩ ይችላሉ። ግንኙነቶች ሊበላሹ ይችላሉ። እነዛን ግንኙነቶች ለማስተካከል መቅረብ ይሄ በአደራነት የተሰጠን ኃላፊነት። ይሄን ከእግዚአብሔር ቃል የምንማረው ልጆችንም በሚመለከት የትዳር አጋሮቻችንም በሚመለከት እና በቤተሰብ ህብረት እግዚአብሔር የሚመለክበት ቤት ነው። የጸሎት ቃሉን የመማማር
ጊዜ የሚሰጥበት ቤት ነው ክርስቲያናዊ ቤተሰብ የመጀመሪያው እግዚአብሔር በመሰረተው ተቋም ውስጥ ሁለተኛ የምናየው ነገር እግዚአብሔር በመሰረተው ተቋም ውስጥ እንደ ክርስቲያናዊ ቤተሰብ እግዚአብሔርን ከማምለክና ከመውደድ የመነጨ ደግሞ ቤተሰባዊ ፍቅር የሚገለጥበት ቤት ነው እግዚአብሔርን ማምለክ ከእግዚአብሔር ጋር ባለ ግንኙነት በየግልም በጋራም እንደ ቤተሰብ የምናደርገው ነገር እንዳለ ሆኖ እግዚአብሔርን ከማምለክ ደግሞ የመነጨ ቤተሰባዊ ፍቅር የሚገለጥበት ቤት ነው እንግዲህ ቤተሰባዊ ፍቅር ቀላል ነገር አይደለም ከጌታ ከኢየሱስ ክርስቶስ የተማርናቸው ነገሮች ስናስብ ትህትና ይፈልጋል እንግዲህ አምላክን በሰዎች መካከል እንዲገኝ ያደረገው መጽሐፍ ቅዱስ ሲናገር ራሱን ባዶ አደረገ ይላል ራሱን ባዶ አደረገ በሰው ምሳሌ ለመገኘት ፈቀደ ውስን ለመሆን ፈቀደ ይላል ይሄንን እንደ ክብር እንደማጣት አድርጎ አልቆጠረውም ብሎ መጽሐፍ ቅዱስ ይነግረናል በቤተሰብ መካከል ስንመላለስ ቤተሰባዊ ፍቅርን እየተለማመድን ከሆነ እንደ እግዚአብሔር ቃል ትህትናን ጭምር ልናሳይ እንደሚገባ እግዚአብሔር ቃል ይናገራል ባለ ሚስት ለባል ልጆች ለወላጆች ልጆችም ደማን ወላጆችም ደግሞ ለልጆቻቸው ሊያሳዩ እንደሚገባ እግዚአብሔር ቃል ይሄንን ይናገራል ራስን ዝቅ ማድረግን ይጠይቃል እና ከጉዳት መጠበቅ መከላከልንም ጭምር ጊዜ መስጠትንም ጭምር ይነግረናል እንግዲህ ብዙዎቻችን ልጆቻችንን ስናሳድግ በትምህርት ስናበቃ በስራ ዓለም ላይ እንዲሰማሩ ስናደርግ ከኛ ጥገኝነትን እንዲቀንሱ ነው እናደርጋቸው አረ ራሳቸውን ወደ መቻል ነው እናመጣቸው አረ ነው ወደኛ ይበለጥ እንዲቀርቡ ነው እንፈልገው ራሳቸውን ወደ መቻል ህይወት እንዲመጡ ነው ያደረግንም እናሳድጋቸው ይሄ የሁሉም ወላጅ ሐላፊነት ስለሆነ ያን ነው ብዙ ጊዜ የምናደርገው ይሄ በራሱ ጤናማ ነው ችግር የለው ወደ ክርስቲያናዊ ቤተሰብ ውስጥ ስንመጣ ከእግዚአብሔር ጋር ባለ ግንኙነት ግን ልጆች ወደ ወላጆቻቸው የሚያደርጉትን መቅረብ ጥገኝነታቸውን እንደምንቀንስ ወደ መንፈሳዊ ህይወት እግዚአብሔርን ወደ ማወቅ እግዚአብሔርን ወደ ማምለክ ህይወት መምጣታቸውን ግን ከጥገኝነት ወደ ማስቆም ማምጣት አንችልም እንደዛም እንድናደርግ ደግሞ አይገባም ለማስረዳት ልጆች በስጋ በትምህርት በተለያየ ነገር ራሳቸውን ወደ መቻል ህይወት እንዲሄዱ ወላጆች እንደሚደግፏቸው በመንፈሳዊ ህይወት አንዳንድ ልጆች በአካል እንደሚያድጉት ከወላጆቻቸው እንደሚርቁት በአካል ያደጉ ሲሄዱ በትምህርት ያደጉ ሲሄዱ በማህበራዊ ነገር ከሰዎች ጋር ያደጉ ሲሄዱ ከእግዚአብሔር ጋር ያላቸውን ነገር እየጣሉ ይሄዳሉ እንዴ አይነት አስተዳደግ ጤናማ አይደል የበለጠ ባወቁ ቁጥር የበለጠ በተማሩ ቁጥር የበለጠ በአካል በጎለመሱ ቁጥር ወደ እግዚአብሔር እንዲጠጉ አድርገን ነው ማሳደግ ያለብን አለዛ ቤተሰብን ለማስቀጠል ነገራችን አደጋ ውስጥ ይገባል ቤተሰብንም ቤተክርስቲያንንም ቀጥሎ ማሳደግ የሚችለው የበለጠው ለእግዚአብሔር የተጠጋ ልጅ ነው ስለዚህ ይሄንን ሐላፊነት የምንወስድበት ቤት ነው መሆን ያለበት ማለት ነው ሶስተኛው እና የመጨረሻው በክርስቲያናዊ ቤተሰብ ውስጥ እግዚአብሔር ማየት የሚፈልጋቸው ነገሮች ይሄንን ከእግዚአብሔር የተማርነውን በቤተሰብ ውስጥ የተገበርነውን ህይወት በቤተክርስቲያን ውስጥ የተገበርነውን ህይወት በውጪ ደግሞ ባሉ በሌሎች ዘንድ እንዲገለጥ ይፈልጋል ህጎቹን እንዳለ ስንመለከታቸው ከእግዚአብሔር ጋራ እርስ በርስ ከሰዎች ጋራ ስላለን ግንኙነትና አማኝ ባልሆነው ኮሚኒቲ መካከል ደግሞ ህግ እንዳለው ሰው እግዚአብሔር በመሰረተው ተቋም ውስጥ እንደሚኖር ሰው ለውጪ ደግሞ ማህበረሰብ ተገልጦ የሚታየውን ህይወት ያጠቃለለ ነው ማለት ለዛ ነው መጽሐፉ ሲነግረን ባልንጀራን በመውደድ ይገለጣል ይላል አትግደል ይላል አታመንዝር አትስረቅ በባልንጀራ ላይ በሐሰት አትመስክር ይሄ በሌሎች ሰዎች ላይ አታድርጉት ነው የሚለው ለምን ከተባለ እግዚአብሔር በመሰረተው ተቋም ውስጥ በቤተሰብና በቤተክርስቲያን ውስጥ እግዚአብሔር ይሄንን አይነት ነገር አላለማመደም ይሄ መልክ በእኛ ላይ እንዲታይ ያልፈለገም ነው የሚለው እና የባልንጀራችን የሆነውን የትኛውንም ነገር አትመኙ ብሎ ይነግረናል በባልንጀራ ላይ በሐሰት አትመስክር የሱ የሆኑትን ነገሮች ሚስቱን ባሪያውን በሬውንና አህዮቹን እንግዲህ በዚህ ዘመን መገልበጥ ቤቱን መኪናውን እናም ወደዛ ማምጣት እንችላለን እንደዛ አትመኝ የባልንጀራህን ነገር የሱ የሆነን ነገር አትፈልግ በሌሎች ላይ እንግዲህ ባልንጀራ በቤት ውስጥ ያሉትም ከቤት ውጪ ያሉትንም የሚያጠቃልል ስለሆነ ይሄንን አታድርጉ ይላል ይሄን አታድርጉ ይላል እንግዲህ በቤተክርስቲያን ውስጥም በሌሎችም ዘንድ ሊገለጥ የሚገባው ከእግዚአብሔር የተማርነው ፍቅር አለ ሌሎች ሊያዩት የሚገባው እንግዲህ እስራኤል ይሄ ህግ ከተሰጣቸው በዚህ መመሪያና ስርዓት ውስጥ መኖር ከጀመሩ በኋላ ያንን ተጠብቀው ብዙ አልቆዩ እግዚአብሔር
በነሱ አማካኝነት አህዛብን ለማስቀናት ወደሱ እንዲመጡ ምሳሌ አድርጎ ብርሃን ጫው አድርጎ ሊጠቀምባቸው ሲፈልግ እነሱ የዛን ሚና መወጣት አልቻሉ። ስለዚህ ነው ነገሮች የተወሳሰቡት እግዚአብሔር እንደገና የማዳን ቅዱን በልጁ በኢየሱስ ክርስቶስ በኩል ያደረገው አምላክ ሰው ሆኖ በሰው መካከለ የተገኘው ማለት ነው። ይሄንን ቀን سنናስብ ቆም ብለን ቤታችንን የምናመልክባትን ቤተክርስቲያን በሌሎች በማህበረሰቦቻችን በጎረቤቶቻችን ዘንድ ያለንን ነገር ቆም ብለን እንድናስብ ስለፈለኩ ነው ወደዚህ መልእክት የመጣሁት። ስለዚህ አንድ ነገር ላችሁ ፈልጋለሁ። እግዚአብሔር አምላክ በአብ በወልድ በመንፈስ ቅዱስ መካከለ የነበረውን ጥምረትና አንድነት በቤተሰብ ውስጥ ራሱ በመሰረተው ተቋም ውስጥ ማየት ይፈልጋል። በቤተክርስቲያን ውስጥ ማየት ይፈልጋል። ይሄንን ህይወት ደግሞ እንድንለማመድ ምን ማድረግ እንዳለብን 10 ትዛዛት ሰጥተውናል። በግል ከእግዚአብሔር ጋር ስለሚኖረን ግንኙነት፣ አማኝ ከሆኑ ሰዎች ጋር ስለሚኖረን ግንኙነት፣ በቤተሰብ ውስጥ ደግሞ በልጆችና በወላጆች መካከል ስለሚኖር ግንኙነት፣ ከዛም ደግሞ በቤተክርስቲያን ውስጥ ይሄንን ደግሞ ሌሎች ሊያዩት በሚችል መንገድ መግለጥ ይተበቀባቸዋል። ይሄ እግዚአብሔር ቃል መርህ ነው። ይሄንን እግዚአብሔር ቃል መሻር አይቻል። እግዚአብሔር ራሱ የተናገረው ቃል እንግዲህ ይሄንን እግዚአብሔር ቃል ታዘን ጤናማ ቤተሰብ ጤናማ ቤተክርስቲያን እንደገና በዚህ በተረበሸ ዓለም ደግሞ ጤናማ ማህበረሰብ መፍጠር እንድንችል እግዚአብሔር ይርዳን።